ዳታን መቀበያ አካላት አሉ። ብዙዎቹን እያየን ነው። ኢንፑት ዲቫይስ የሚባሉት አሉ። ኪቦርድ አለ። ኪቦርድ አለ። ስኬፍ ቁልፍ ካፕስ ሎክ ቁልፍ የሚባሉት አሉ። ኪቦርድ፣ ስኬፍ ቁልፍ፣ ካፕስ ሎክ ቁልፍ፣ ሺፍት ቁልፍ፣ ኮንትሮል ቁልፍ የሚባሉት አሉ። ባለፈው እነኝን አይተናል። ዛሬ ደግሞ የምናየው ኦልተርኔቲቭ ኪው የሚባሉት አሉ። ኦልተርኔቲቭ ኪው ምንድን ነው የሚለውን አብረን እናያለን። ኦልተርኔቲቭ ወይም አልት ቁልፍ ወይም አልት ኪው ከሌሎች ቁልፎች ጋር በመሆን የምንጠቀምበት ነው። አልቱን ብቻውን ሰው ብዙ ጊዜ አይጠቀምም። አልት ነክተን፣ ሽፍት አልት ነክተን፣ ኮንትሮል አልት ነክተን የተለያዩ ቁልፎቹን መንካት እንችላለን። የተለያዩ ትዕዛዞችን ከሌሎች ፋክሽን ወይም ፊደል ቁልፎች ጋር በመሆን ማስገባት ይችላል። ይህ አልት ቁልፍ ትዕዛዞቹን ከሌሎች ፋክሽን ወይም ፊደል ቁልፎች ጋር በመሆን ያስገባላል። ፋንክሽን ቁልፍ ይባላል። ፋንክሽን ቁልፍ በኪቦርድ ሌላው ፋንክሽን ኪ ነው። እሱ በኪቦርድ ከላይ በመስመር ከF1 እና ከF2 የተደራደሩትን ፋንክሽናል ቁልፍ ብለን እንጠራቸዋለን። እያንዳንዱን ቁልፍ በመጫን የተለያዩ ስራውን ማከናወን ይችላል። ለምሳሌ F1 በመጫን F1 በመጫን ስለምንጠቀምበት ፕሮግራም ነው። F1 በመጫን ብዙ አገልግሎት እናገኛለን። ፕሮግራም ማንኛውም የአጠቃቀም አጋዥ መረጃዎችን ለማግኘት ይረዳል። ሌላው ደግሞ ስፔስ ባር ነው። ስፔስ ባር ረዘም ያለ ዚንግ የመሰለ ቁልፍ ኪቦርድ ከታች የሚገኝ ሲሆን አግሎቱ ቁልፉን በመጫን ጽሁፍ በጽሁፎች ወቅት በቃላት መካከል ባዶ ቦታን ለመፍጠር ነው። ባክ ስፔስ ቁልፍ የሚባል አለ። እሱ ደግሞ ባክ ስፔስ የምንለው ቁልፍ ወደኋላ የሚያመለክት የቀስት ምልክት ሲሆን አግሎቱን ከርሰሩ በስተግራ የሚገኘውን ፊደል ቁጥሩ ወይም ምልክት ለማጥፋት ስንፈልግ ወይም ከርሰሩን ወደ ግራ ማንቀሳቀስ ስንፈልግ እንጠቀምበታለን። ዲሌት የሚባለው ዲሌት ቁልፍ አንድን ፋይል ወይም ጽሁፍ መርጦ ለማጥፋት ወይም ለመሰረዝ እንጠቀምበታለን። የዲሊት ቁልፍ በመጠቀም ከርሰሩን በስተቀኝ በኩል የሚገኙትን ፊደል ወይም በጽሁፍ መካከል ያሉትን ትርፍ ቦታዎችን ለማጥፋት እንጠቀምበታለን። ስታተስ ላይት የሚባለው ስታተስ ላይት ወይም የሁኔታ መብራት ወይም ስታተስ ላይት የሚባለው የሁኔታ መብራት የምንለው ኮምፒውተሩ በስራ ላይ መሆኑን መብራቱን ወይም ሌሎችን የኮምፒውተሩ ተጨማሪ አካላት በስራ ላይ መሆናቸውን የምንመለከትበት አመልካች ብርሃን ሲሆን በኮምፒውተሩ አካል ላይ ለመታየት በሚችል መልኩ ይገኛል። ሌላው ደግሞ ኢንተርኪ በጽሁፍ ስራ ወቅት አዲስን መስመር ለመጀመር የምንጠቀምበት ቁልፍ ኢንተር ኪ እንለዋለን።
ከዚህም በተጨማሪ ከዚህ በተጨማሪ ስፕራንጅስት በሰንጠረዥ ላይ ስራ በሚያደርጉ ስራዎች ሰንጠረዥን ውስጥ ጽሁፎችን ለመጨመር ቁልፍ እንጠቀምባለን። ኢንተርኪል የመስማማት ምልክት ነው። ይሄ አሮ ኪው የሚባለው በኪቦርድ የቁልፍ አቀማመጥ በአራት አቅጣጫ የሚያመለክት አራት የተለያዩ ቁልፎች በአንድነት አሮኪ እንላቸዋለን። አገልግሎታቸው እንደሚያመለክቱበት አቅጣጫ በምስል መስታወት ውስጥ ወደምንፈልግበት ቦታ ለመጓዝ ይረዳል። ከዚህም በተጨማሪ እንደ ፕሮግራሙ አይነት የተመረጠን ክፍል ለማጥበብ እና ለማስፋት እንጠቀምበታለን። ይህን አሮኪ ነው የምንለው። የቁጥር ቁልፎች የቁጥር ቁልፎች ኑመሪክ ኪፋት የምንላቸው የቁጥር አይነቶችን ከዜሮ እስከ ዘጠኝ ያሉትን ለመጠቀም የሚያገለግሉ የኪቦርድ አካላት ናቸው። ዲስክ ድራይቭ የሚባል አለ። ዲስክ ድራይቭ በዋናነት ለመረጃ ማስቀመጫ የምንጠቀምበት ቢሆንም በዲስክ ውስጥ የምንጠቀሙት ዳታዎቹን እና መረጃዎቹን ወደ ኮምፒውተር ለማስገባት እንጠቀምበታለን። ዲስክ ድራይቭ በመረጃ ማስቀመጫ ክፍሎችን ውስጥ በስፋት የምንመለከተው ይሆናል። ሌላው ማውዝ ነው። ሌላው ማውዝ ሁላችሁም ማውዝ እናውቃለን። ማውዝ ከስሩ የፕላስቲክ ኳስ ያለበት መገልገያ ሆኖ ስክሪኑ ላይ የሚገኙትን የተለያዩ ነገሮችን ለመምረጥ የሚያገለግል በተኖች አሉት። ማውዝ የኳሷን እንቅስቃሴ እያገናዘበ ስክሪኑ ላይ የሚገኘውን ጠቃሚ ቀስት የተለያዩ ነገሮችን መምረጥ የሚያመችን መልኩ ያንቀሳቅሰዋል። በማውዝ ውስጥ ባለው ኳስ እንቅስቃሴ መሰረት ወደ ኮምፒውተሩ መግባት የሚገባውን መረጃ ለማመልከት እና በመምረጥ እንገለገለው በታለን። ማውዝ አጠቃቀምን በተመለከተ ጠፍጣፋ ቦታ ላይ በእጅ በማንሸራተት የኮምፒውተሩ የምስል መስታወት ላይ ወደ ተፈለገው አቅጣጫ የማውዝ ተቋሙን መከተል ያስፈልጋል። በምስሉ ላይ የተፈለገውን አይነት ለመምረጥ በማውዝ አካል ላይ ያሉ የምንጫናቸው ቁልፎች እንጠቀማለን። ማውዝ በመጠቀም በኪቦርድ የምንጠቀምባቸው የተለያዩ ትዕዛዞች በቀላሉ ማከናወን እንችላለን። የአብዛኛው ማውዝ ቅርጽ ከላዩ ለአንድ እጅ አያያዝ አመቺ ሆኖ የተሰራ ሲሆን ከስሩ ጠፍጣፋና ተንሸራታች ባህሪ አለው። ከዚህም በተጨማሪ ከላይ አንድ እና ከዚህም በላይ በእጁ የምንጭናቸው ቁልፎች አሉት። ይህን ይመስላል። የተለያዩ የዳታን መቀበያ አካላት አይተናል። ቀጣዩን ደግሞ የቀሪውን ከማውዝ ቀጥሎ ያለውን አብረን